አንዳንድ ጊዜ ዴስክቶፕ ኮምፒውተራችሁ ወይም ላፕቶፓችሁ ከዋይፋይ ጋር ወይም ከዳታ ጋር ካገናኛችሁ በኋላ ብሮዘር ከፍታችሁ ማንኛውንም ኢንተርኔት አክሰስ ለማድረግ በምትሞክሩበት ሰዓት እንዲህ አይነት ፕሮብሌም ያጋጥማችኋል። ሶ ዘ ፔጅ ካንኖት ዲስፕሌይ እና ሌሎች ደግሞ ዌብሳይት ኖት ሪችድ ምናምን አይነት ፕሮብሌም የሚያመጣባችሁ ከሆነ እንዴት አድርጋችሁ በቀላሉ በዚህ በማሳያችሁ ቀላል ኮማንድ ማስተካከል እንደምችሉ ላሳያችሁ። እሺ ጋይስ አሁን በመጀመሪያ ለማየት እንዲመቻችሁ ወደ ብራውዘር ይገባና ጉግልን ሰርች አድርጌ ሞክራለሁ። እንደምትመለከቱት ማለት ነው ዘ ፔጅ ካን ኖት ዲስፕሌይ ነው የሚለኝ። በተመሳሳይ ዩቲዩብንም ቼክ አረጋዋለሁ። ዩቲዩብንም ቼክ አረ በማረጋው ሰዓት ወይም በመከፍተው ሰዓት እዚህ ጋር ኦፍላይን ነው የሚለኝ ማለት ነው። ሶ ጋይስ በመጀመሪያ ምን እንደምታደርጉት ኮማንድ ፕሮምፕትን ወይም ሲኤምዲ ብላችሁ ስትጽፉ ከኮምፒውተራችሁ ላይ እንደዚህ አይነት ብላክ ቦክስ ይከፈትላችኋል ማለት ነው። በመቀጠል እዚህ ጋር ምንድነው የምትጽፉት net wsock reset ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር እንደምትመለከቱት ከስር ስክሪኑ ላይ በምትመለከቱት መልኩ ትጽፉላታላችሁ ማለት ነው። ከዛ በኋላ net wsock reset ብላችሁ ከከፈታችሁ በኋላ ከኪቦርዳችሁ ላይ ኢንተርን ትጫናላችሁ። በመቀጠልም እዛው net wsock reset ካታሎግ የምትለዋን ትጨምሩባታላችሁ ማለት ነው። ኢንተርን ከኪቦርድ ላይ ከነካችሁ በኋላ ከዛ በኋላ መልሳችሁ ኢንተር ተነካላችሁ። በመቀጠል ድጋሚ net int ip reset resetlog.txt ብላችሁ ትጽፋላችሁ የስክሪኑ ላይ በምታይመለከቱት መልኩ ማለት ነው። ሶ እዚህ ጋር ልክ ይሄን ከጻፋችሁ በኋላ ከኪቦርዳችሁ ላይ ኢንተርን ትጫናላችሁ። ኢንተርን ከተጫናችሁ በኋላ ቀጥሎ የምታስገባቸው ኮማንዶች ደግሞ ipconfig/release ብላችሁ ትጽፋላችሁ ማለት ነው። ክሊር ካደረጋችሁት በኋላ ሴልስ ብላችሁ ከጻፋችሁ በኋላ ipconfig/release ትሉታላችሁ። ሴልስ ማለት ሌላ ሚኒንግ ነው፣ ክሊር ማድረግ ማለት ነው ስክሪኑን እንዳይበዛባችሁ። ከዛ በኋላ ሪሊዝ ብላችሁ ከጻፋችሁ በኋላ መልሳችሁ ኢንተር ትጭናላችሁ። ከዛ በመቀጠል ipconfig/renew ብላችሁ ትጽፋላችሁ ማለት ነው ከስር ከኪቦርዳችሁ ላይ። ከዛ በኋላ ከኪቦርዳችሁ ላይ ኢንተር ትጫናላችሁ ማለት ነው። ኢንተርን ከጫናችሁ በኋላ የመጨረሻዋ ኮማንድ ምንድነው የምትሆነው ipconfig/flushdns ብላችሁ ትጽፋላችሁ ማለት ነው። እዚህ ጋር ስክሪኑ ላይ በጻፍኩላችሁ መሰረት ipconfig/flushdns ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። ሶ ይህንን ከጻፋችሁ በኋላ ከኪቦርዳችሁ ላይ ኢንተርን ትጫናላችሁ። ከዚህ በመቀጠል ምንድነው የምታደርጉ ከኮማንዱ ኤግዚት ብላችሁ መውጣት ነው። ኤክስአይቲ ብላችሁ ወይም ኤግዚት ብላችሁ ጽፉ፣ ኮማንዱን ክሎዝ ያደርግላችኋል። አሁን በመቀጠል እስቲ መልሰን እንሞክረው። ብሮዘራችንን እንከፍታለን። ከዛ ቅድም እምቢ ያለንን www.google.com ሰርች እናደርጋለን በድጋሚ እስቲ ቼክ እናደርገው። ሶ ጋይስ እንደምትመለከቱት ማለት ነው በትክክል ኢንተርኔታችን አሁን አክሰስ ማድረግ ይችላል። በተመሳሳይ ዩቲዩቡንም ቼክ ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ዩቲዩቡንም በትክክል እያንዳንዱን ቪዲዮዎች ከፍቶልኛል ማለት ነው። ለበለጠ ለእንደዚህ አይነት ቴክኖሎጂ መረጃዎች